ከዚህ በመቀጠል ደግሞ ሁላችንም እየተከታተልን ወደ ምንሳተፍበት የወረቀት ስራ እንሸጋገራለን። እናንተም ተዘጋጁና እህታችን ተሰይን የወረቀት ስራ አብረናት አብራችሁ ሞክሩ። ልዩ ልዩ የፈጠራ ስራዎችን ስትሞክሩ ራሳችሁን ከስለታምና አሲዳማ ነገሮች መጠንቀቅ እንዳለባችሁ እንዳዘነጉሽ ጎበዞች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ልጆች፣ እንደምን ሰነበታችሁ? ዛሬም እንደተለመደው የወረቀት ስራ ይዤላችሁ ቀርቤያለሁ። ዛሬ ደግሞ የምንሰራው የሚሆነው እዚህ ጋር እንደምታዩት ሪቫን ነው የምንሰራው። ይሄንን ሪቫን ለመስራት ደግሞ የሚያስፈልገን ምንድነው? ወረቀትና መቀስ ያስፈልገናል። ይሄንን እስክታዘጋጁ ደግሞ አንድ ደቂቃ ሰጣችኋለሁ። አዘጋጅታችሁ ጠብቁኝ እሺ ልጆች። አዘጋጃችሁ ልጆች ጎበዞች? አሁን ደግሞ እንዴት እንደምንሰራው አሳያችኋለሁ። መጀመሪያ ያዘጋጀነውን ወረቀት እኩል አራት ማዕዘን እንዲመጣልን እቺን ወንጫፍ ይዘን ወደዚህ እናጥፋለን። ትታጥፉት እንደዚህ አይነት ቅርጽ ይመጣላችኋል። ከዛ ከስር ያለችውን ትርፎን በመቀስ ትቆርጡታላችሁ ማለት ነው። ትርፉን ወረቀት በመቀስ ቆርጠን ካወጣን በኋላ እኩል አራት ማዕዘን እንደዚህ መጣለናል። ከዛ ይሄንን የመጣለንን አራት ማዕዘን ባልታጠፈው በኩል እንደዚህ እናጥፋለን። በሌላም ባልታጠፈው በኩል ደግሞ እናጥፋለን። ካጠፍ ነው በኋላ ብዙ እዚህ ጋር የታጠፉ ቅርጾች ይመጡልናል። ከዛ ምን እናረጋለን? መጀመሪያ ላይ እንዳጠፍ ነው እንደዚህ እናጥፈውና ከዛ እቺኛዋን ጫፍ ይዘን ወደዚህ እንመጣለን። ከዛ በተመሳሳይ በዚህ በኩል ያለውንም ያኛው እንዳጠፍ ነው እናጥፈዋለን። ካጠፍ ነው በኋላ እንደዚህ አይነት ቅርጽ ይመጣልናል። ይሄንን የመጣልንን ቅርጽ በላይኛው በኩል ትንሽ ይሳታበዙ ወደ ታች ታጥፉታላችሁ። ካጠፋችሁት በኋላ ወረቀቱን እንደነበረው እንፈታዋለን ማለት ነው። ከዛ ወረቀቱን ስንፈታው እዚህ ጋር አራት ማዕዘን ቅርጽ ይመጣልናል። ይሄንን የመጣልንን አራት ማዕዘን ቅርጽ ምን እናረጋለን? በቅርጹ ልክ ወደ ላይ ጥፍ ጥፍ እያረግን አውጣዋለን። ያችሁት አይደል? እዚህ ጋር አራት ማዕዘን መጣል። ከዛ ምን እናረጋለን? እቺን አራት ማዕዘን ይዘን እዚህ ጋር በታጠፈችው ልክ ይሄው እንደዚህ ወደ ላይ ገፋ እናደርጋትና እንደዚህ እናጥፋለን ማለት ነው። ልክ የቀድሙን አይነት ቅርጽ እናገኛለን ከላይ ካለው እጪ። ከዛ እንደዚህ ካጠፍነው በኋላ ይሄኛውን ትተን በዚህኛው በውስጠኛው በኩል እንከፍተዋለን። ስከፍቱት ታዲያ አሁን ያጠፋችሁት እንዳይፈታባችሁ ቀስ ብላችሁ ክፈቱት እሺ። ከዛ እዚህ ጋር እቺኛዋ ቅርጽ ትመጣልናለች። ይሄኛው ከመጣልን በኋላ ምን እናደርጋለን?
እዚህ ጋር የታጠፉት አሉ አይደለ? እነሱ በታችኛው በኩል እንቆርጣቸዋለን ማለት ነው። በሁሉም በኩል የታጠፈው በታችኛው በኩል ያረጋችሁ ትቆርጡታላችሁ። በአራቱም በኩል ከቆረጥን በኋላ ምን እናደርጋለን? ይሄ ከላይ ያለውን እዚህ ጋር ወደ ታች እናወርደዋለን። ወደ ታች ካወረድነው በኋላ እዚህ ጋር እና እዚህ ጋር የቀሩን አሉ አይደል? እነሱ ምን እናደርጋለን? ትገለብጡትና እንደዚህ ይቺኛው አንጫፍ ይዛችሁ እዚህ ጋር መስመር አለ፣ እሱ መስመር ጋር ትወስዱታላችሁ። ከዛ ታጥፉታላችሁ ማለት ነው። በዚህኛው በኩል ያለውንም በተመሳሳይ እንደዚህኛው አርጋችሁ ታጥፉታላችሁ። ከዛ ይሄኛውንም አሁን እንዳጠፍነው አርገን እናጥፋለን ማለት ነው። ከዛ አያችሁት አይደል? እንደዚህ አይነት ቅርጽ ይመጣልናል። ከዛ ምን እናደርጋለን? የሰረኛውን ለሁለት እዚህ ጋር ባለው መስመር መሰረት ሁለት ቦታን ቆርጣቸዋለን። ሁለት አይደል ነው? ሁለቱን ሁለት ቦታን ቆርጣቸዋለን። ሁለት ቦታ ከቆረጥነው በኋላ እዚህ ጋር ያለውን ጫፍ ይዘን በጀርባው ገልብጣችሁት እዚህ ጋር ያለውን ጫፍ ይዘን እንደዚህ እናጥፋለን። ከዛ በዚህኛው በኩል ያለውንም አሁን እንዳጠፍነው አድርገን እናጥፋለን። እንደዚህ አርጋችሁ አጥፋችሁ ከጨረሳችሁ በኋላ ምን እናደርጋለን? እዚህ ጋር ይቺኛውን ቅርጽ በመቀስ እንቆርጣለን ማለት ነው። እንደዚህ አርጋችሁ ቆርጣችሁ ከጨረሳችሁ በኋላ ምን እናደርጋለን? እዚህ ጋር ጫፍ ላይ ሹል አለው አይደለ? እሱን ወደዚህ እናጥፋለን። ከዛ እዚችኛው አራት ማዕዘን ውስጥ እንከተዋለን ማለት ነው። እንደዚህች አይነት ሪቫን ሰርተናል ማለት ነው። ስለዚህ እንደዚህ አርጋችሁ እንደሰራችሁ ተስፋ አደርጋለሁ። ከኔም የበለጠ በደንብ አሳምራችሁ እንደሰራችሁ ተስፋ አደርጋለሁ። ለዛሬ ይዤላችሁ የቀረብኩት የወረቀት ስራ ይሄንን ይመስል ነበር። በሌላ ጊዜ ሌላ ወረቀት ስራ ይዤላችሁ እስከምቀርብ መልካም ሳምንት። እሺ ልጆች፣ የወረቀት ስራ የተከታተላችሁትን ይመስል ነበር።
የወረቀት ስዕሉን ለሳያችን ለእህታችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። አሜን።